ስሜ ተፈራ ይባላል። የመጣሁት ከአሜሪካ ከቨርጂኒያ ነው የመጣሁት። የሆነልኝ ነገር ያው በሶፊት ለሚመስክርልኝ እኔም በአባቴ ፊት መስክራለሁ የእግዚአብሔር ቃል ስለሚል እኔ ሶፊት ቆሜ አላቅም። እና ልጄ ኦልሞስት እኔ ከዚህ ሀገር ከወሰርኩት 15 አመቱ ነው። አቅም በልጅነቴ የተወለደ ልጅ ነው። 17 አመት ልጅ ሆኜ ነው የተወለደውና እኔ ከዚህ ሀገር ከወጣው ቆይቻለሁ። ኬንያ ነበርኩ፣ ከዛ አሜሪካ ገባው። እሱ 18 አመት ሲሞላ ወሰርኩት። እና ይሄ ልጅ እኔ እዚህ መታመሙን አላቅም፣ ግን ታሞ አንዳንዴ በሰንሰለት ታስሮ ነው ልጄ የሚኖረውና ስለሱ ሁሌ አስባለሁ። እና መጨረሻ ላይ ያው ሄድኩኝ መጥቼ በሄደ በሐቀኑ የሆነ ነገር ማሳየት ጀመረ፣ መሳደብ፣ አንድ አይኑ ይቀላል ምናምን። እና እኔ ያው ግዴታ በጌታ ቤት ስለቆየሁ መጸለይ ነው የነበረብኝ፣ ጸልያለሁ። እሱ ያው ከኦርቶዶክስ ነው የመጣው፣ ኦርቶዶክስ ቸርች ውስጥ የሚያገለግላል። ስለ ጌታ መሰክርለታለሁ፣ በጣም ሪጀክት ያደርጋል እና ጴንጤ ማየት አይፈልግም። ግዴታ ሆኖ ነው እኔ ጋር የሚኖረው እንጂ መኖር አይፈልግም። ግን ከወጣ ደግሞ መኖር ብቻውን እንደማይችል ያውቃል እሱ። እና መጨረሻ ላይ ያው እኔ ሐኪም ቤት ወስደዋለሁ። ምንም እዛ ሀገር የምታደርጉት ነገር የለም። ሐኪም ቤት አይምሮ ሐኪም ቤት ገብቶ ሶስት ወር ተሽሎ ይወጣል። ልክ በአመቱ አንድ የሆነ አዘቦት ካለ አመት ባል ካለ ልክ አመት ባሉ አለ ደርስ ሁለት ሶስት ቀን ሲቀረው አይኑ መቅላት ይጀምራል። እና ያኔ በቃ እንደሚነሳበት አቃለው ሐኪም ቤት በፖሊስ አስጄ ነው መወስዱ። አትችሉት እንኳን አምስት ስድስት ሰው እንኳን ሆኖ አይችልም። ፖሊስ መጥቶ አስሮት ነው የሚወስዱ። ግን እኔ ከአሜሪካ ስመጣ ለጌታ የበደልኳቸው ሰዎች ካሉ እኔንም የበደሉኝ ይቅርላለሁ ብዬ ለዚህ ፐርፐዝ ነው የመጣሁት። እና እዚህ መጥቼ ሁለተኛ አመጣጤ ላይ እኔ ለራሴ አልመጣሁም፣ የመጣሁት አንድ ጓደኛ የዛ ጋር አለ። ለሱ እኔ እኮ ሄጃለሁ ስለ አይ ከኔ ጋር መሄድ አለብህ አለኝ። መጣሁ። መጥቼ ባለቀ ሰዓት ላይ ከዛ ጋር ሁለት ቲሸርት እዚህ ትከሻዬ ላይ አድርጌያለሁ፣ ለልጄና ለእኔ ማለት ነው። እና የእግዚአብሔር ሰው እና እስቲ አንተ አለኝ። መጣሁ በዚህ ጋር፣ እሱ እዚህ ጋር ነበረ። ምንድን ነው የፈለግከው አለኝ። አይ ልጄ አይምሮን ይታመማል ብዬ ፎቶን አወጣው። ሳወጣ ወዲያውኑ ፎቶን ከእጄ ተቀብሎ እንግዲህ ሁለት አመት ሙሉ አሁን በረንዳ ነበር የሚኖረው። ሁለት አመት እና በቃ አለቅሳለሁ ሁሌ ከስራ ወጥቼ እጄ አጠገቡ ቁጭ ብዬ እባክህ ቤት እንግባ ቤት ልውሰድ ለምን እንዲህ ትላለህ? እኔ እዚህ በኖርኩበት አካባቢ እባክህን እኔ እኮ አባትህ ነኝ ስለው ዞር በል ይለኛል። በቃ አልቅሼ ጥዬ እሄዳለሁ። አሁን መጨረሻ ላይ በቃ ምንም ተስፋ ስቆርጥ አልገባ ሲል በሰው ማስለም መጨረሻ ላይ ያው እኔ ለእግዚአብሔር የበደልኳቸውን ቢኖሩ የበደሉኝንም ይቅር ብዬ እንዲሁም ከአንዳንድ ሰዎች ጋር ያስቀየሙኝን ሄጄ ይቅርታ ጠይቄ እዚህ እንደሚፈታ አቅ ነበረ። ከዛ በኋላ እዚህ መጣው። እሱ ጠርቶ ይሄ ልጅ በአንድ ሳምንት ውስጥ ወደ ቤት ይመለሳል። እኔ ግራ ነው የገባኝ። ሁለት ዓመት ሙሉ ለምኛለሁ እና አለኝ። ከዛ በኋላ እሺ ብዬ ተቀብዬ ሄድኩኝ። ከዛ በኋላ እኔ ያው ቤተሰቦቼን ለመጠየቅ ወደ ሀረር ሄድኩኝ። ሀረር እያለሁ ባለቤቴ ቴክስ አረገች። ቤት ገብቶ ልብሱን ቀይሮ ከሳምንት በኋላ ነው የገባው። ቀይሮ ቤት ያለው እና ወንድሞቼ ወደዚህ ቦታ ስትመጡ የበደላችሁ ሰው ካለም ሄዳችሁ ይቅርታ ጠይቁ። እናንተን የበደላችሁን ሰው ነው ይቅር ማለት ያለባችሁ ለመፈታት ስትመጡ፣ ያለበለዚያ አገልጋዩንም ማድከም ይሆናል። ስለዚህ ይሄንንም ያደረግኩበት ስጸልይ የእግዚአብሔር መንፈስ ስለነገረኝ። መቼ ከሰው ጋር ስትኖሩ ትቀያየማላችሁ። እኔ ከብዙ የተቀያየምኳቸው ሰዎች ከአገልጋዮች ነቢያትን ስለሚነቅፉ መድረክ ላይ ነው የምቃወማቸው። በዛ ምክንያት ከብዙ አገልጋዮች ጋር ተጣልቻለሁ። ለምን? ሰዎች በህይወታቸው ዘመን ራሳቸውን ጠርቶ ወደ አገልግሎት የሚመጡ አሉ። እንጀራ ፍለጋ ሳይጠሩ ራሳቸውን የሚጠሩ አሉ።
ስለዚህ ነው እነዚህን ሰዎች የእግዚአብሔርን ሰዎች የሚቃወሙት። እባካችሁ እግዚአብሔር በዙፋኑ ላይ ነው ያለው። ሐሰተኛም ቢኖር እግዚአብሔር ራሱ ሊያነሳ ይችላል። ግን ሳናቅ እነተኞችን እየተናገን የኛ ነገር እንዳይያዝ ተጠንቀቁ ለልብዬ ነው። እግዚአብሔር ዘመንህን ልጆችህን ለጌታ እባካችሁ ከፍ ያለ ልልታ። ዋው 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 ዋሬ ቴስቲሞኒ። እግዚአብሔር አምላክ ይባረክ። ሁለት አመት ውጪ ነበር ከአቅሜ በላይ ሆኗል። እዚህ ቃል ሲወጣ በአንድ ሳምንት ውስጥ እቤት ገብቶ በሌለበት ለዛው ምስክር እንዲሆን ሄደው እንኳን አልጠራውም። እቤት ገብቶ ልብሱን ቀይሮ እቤት ገብቷል። ምን አይነት ጌታ ነው! አሜሪካ ማይል ሃሌሉያ። ከኢትዮጵያ በብዙ ማይል የሚርቅ አገር ነው። እዚህ ጎረቤት እንኳን አይደለም። እግዚአብሔር ግን እዚህ ቃል ሲወጣ እዛ ስራ ይሰራ ነበር። አሜን። ዛሬ ዛሩቅ ቦታ ጉዳይ ያላችሁ ቃል አወጣለሁ። እናንተ እግራችሁ ከዚች ቤተክርስቲያን ደጅ ሳይወጣ ስራ ተሰርቶ ይጠብቃችኋል። አሜን። ግን አሜናችሁ ልክ አይደለም ይሄ። አሜን። ደጆቹን ሳትረግጡ እግዚአብሔር ስራ ጀምሯል። አሜን። ከተማችሁ ላይ፣ ቤታችሁ ላይ፣ ኑሯችሁ ላይ፣ ንግዳችሁ ላይ፣ ስራችሁ ላይ፣ ዘራችሁ ላይ፣ ልጆቻችሁ፣ አባቱ እናቶቻችሁ ላይ እግዚአብሔር ከዚህ ከመውጣታችሁ በፊት ሰርቶ ይጠብቃችኋል። አሜን። ቃል እግር አለው፣ ቃል እጅ አለው፣ ቃል ይሮጣል፣ ቃል ይራመዳል። አሜን። በጌታ በኢየሱስ ምስኪ አሜን። አሜን። ሲሆን ያበሉ። አሜን። በኢየሱስ ስም ሆኖላችኋል። አሜን። እግዚአብሔር ይባረክ። አሜን። ክብሩ ለጌታ ይሁን። እጆቻችሁን ዘርጉ። አንተ ከዚህ በኋላ አታለቅስም ብሉት። አሜን። አታለቅስም ብሉት። አሜን። እግዚአብሔር አምላክ ያስደንቀሃል። አሜን። በተአምራቱ አሜን ያስደንቀሃል ብሉት። አሜን። አሜን። አጨብጭቡለት ለጌታ ለኢየሱስ ክርስቶስ ክብር። እግዚአብሔር ይባርክ ወንድሜ። አንድ ነገር ማለት የምፈልገው ባካችሁን ወንድሞቼ፣ እኛ ከሩቅ አገር እዚህ ለመምጣት እናፍቃለን። እዚህ ሆናችሁ በእጃችሁ ላይ ያለ ወርቅ እንደ መዳብ እንዳትቆጥሩት። የእግዚአብሔርን ህዝብ አክብሩ፣ የእግዚአብሔርን አገልጋዮች አክብሩ። ይሄን ማለት ነው የምፈልገው። ጌታ ይባርካችሁ። እንዴት አይነት ምክር ነው! ተነስተታችሁ አንድ ጊዜ ለእግዚአብሔር ለጌታ ለኢየሱስ ክርስቶስ ክብር። ዋው! የሚገርም ነው። እግዚአብሔር ይባርከው ወንድሜ። ሃሌሉያ! ይሄ በጣም በጣም አጨብጭቡለት። ከዚህ በላይ እግዚአብሔር ይጨምርለት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።